ሰላም ጤና ይስጥልን በመላው ዓለም የምትገኙ የተወደዳችሁ የሮሃ ቲቪ ተከታታዮች የዛሬ የመስከረም 27 2015 ዓመተ ምህረት የምሽት ዜናዎችን ይዘንላችሁ ቀርበናል። በዚህ የምሽት ዜናችንም ጋዜጠኛ ማዓዛ ማህመድ ጎበዜ ሲያይና የማህበረሰብ አንቂው አሳይ ደርቤ ፍርድ ቤቱ ከእስር በዋስ እንዲወጡ መወሰኑን እንነግራችኋለን። የጋዜጠኞቹ ጠበቆችና አቃቢ ህግ ያደረጉት ለአስጨራሽ ክርክር እንደነበረም ጠበቃ ሰለሞን ነግረውናል። ዝርዝራለን። ህዋትና መንግስት ነገ ጀምሩታል የተባለው ድርድር መራዘሙ ተሰምቷል። ለምን የሚለው ያነጋገረ ነው። መንግስት ዓለም አቀፉ ማህበረሰብን በህዋት ዙሪያ አስጠንቅቋል። ለምን አስጠነቀቀ? ማስጠንቀቂያውስ ምንድነው? በስፋት ዳሰነዋል። አዲያን ፓርቲ የአማራ ህዝብ ጉዳይ ይመለከተናል የሚሉ አደረጃጀቶች በሙሉ ከአጎብዳጅነት ወጥተው የህዝቡን ሰቆቃ ሊያስቆሙ ይገባል ብሏል። የፓርቲውን መግለጫ ይዘናል። በተመሳሳይ ኦነግ ሸኔ በምስራቅ ወለጋ ዞን አንድ ቀበሌን በቀኝም በግራም ከቦ የአማራ ተወላጆችን መንቀሳቀሻ እንዳሳጣ ሰምተናል። በዘገባችን አካተነዋል። የአውሮፓ ህብረት በኢትዮጵያ ጉዳይ ስላጸደቀ ውሳኔም የምን ነግራችኋለን። ፋኖ ዘመነ ካሴን የተመለከቱ መረጃዎችንም ይዘናል። ወጣቶች በባህር ዳር ከባድ የሰብአዊ መብት ጥሰቶች ተፈጽሞብናል ብለዋል። አርቲስት ማዲንጎ አፈወርቅን የሚዘክር መርሃ ግብርና የለቅሶ ስነ ስርዓት በትውልድ ሀገሩ ዛሬና ነገ ይካሄዳል። የምን ነግራችኋለን። ኳታር የዓለም ዋንጫን በሚመለከት ያወጣችው አነጋጋሪ ህግም በዜናችን ተካቷል። ተመልካቾቻችን አብራችሁ ልትቆዩ ከፈቀዳችሁ እነዚህን መረጃዎች በዝርዝር የምናሰማችሁ ይሆናል። የሮሃ ቲቪ ወቅታዊና ቀኛ መረጃዎች እንዲደርሷችሁ ቻናሉን ሰብስክራይብ ላይክ እና ሼር በማድረግ አሁኑኑ ቤተሰብ ይሁኑ። ጋዜጠኛ ማዓዛ ማህመድ ጎበዜ ሲሳይና አሳይ ደርቤ ከእስር በዋስ እንዲለቀቁ ፍርድ ቤቱ ወሰነ። ጋዜጠኛ ጎበዜ ሲሳይ፣ አሳይ ደርቤና ጋዜጠኛ ማዓዛ ማህመድ ዛሬ ጠዋት በፌዴራል ከፍተኛ ፍርድ ቤት ልደታ ምድብ ተረኛ የወንጀል ችሎት ቀርበዋል። በዚህም የተከሳሾቹ ጠበቆች ደንበኞቻቸው የዋስትና መብታቸው ሊከበርላቸው ይገባል ሲሉ የተከራከሩ ሲሆን አቃቢ ህግ መቃወሚያውን አሰምቷል። ፍርድ ቤቱም የግራ ቀኙን ክርክር ሰምቶ በዋስትናው ላይ ብይን ለመስጠት ለዛሬ ከሰዓት 9 ሰዓት ቀጥሯል። በቀጠሮ መሰረት ፍርድ ቤቱ ጋዜጠኛ ጎበዜ ሲሳይ በ20ሺ ብር ዋስትና፣ አሳይ ደርቤና ጋዜጠኛ ማዓዛ ማህመድ እያንዳንዳቸውን በ10ሺ ብር ዋስትና ከእስር እንዲፈቱ ወስኗል። ይህንን የተከሳሾቹን ችሎት በሚመለከት ሮሃ ያነጋገረቻቸው የጋዜጠኞቹ ጠበቃ ሰለሞን ተከታዩን ብለዋል። ያው እንግዲህ ለዛሬ የተቀጠረው ክስ ለመስማት ነበረ። የተከሳሾችን ክስ የክስ ሰርዝ ባለፈው ሰኞ ነበር የደረሰን። ከዛ በችሎት ክሱ ተነበበ። ክሱ ከተነበበ በኋላ በክስ ቤት ላይ ተቃውሞ አላቸው ወይ ሲባል እኛ ጠበቆች ያው ተቃውሞ የለንም፣ ግን ተቃውሞውን ተጠርጣሪዎቹ የተለያየ ቦታ ስለታሰሩ እነሱን አማክረን እንቀርባለን ብለን በዋስትና ጉዳይ ላይ ፍርድ ቤቱ ጉዳዩን ይልን ባልነው መሰረት በዋስትና ጉዳይ ላይ ፍርድ ቤቱ አከራከረን። እኛም ተገቢ የሆነውን የህግ ድንጋጌና እውነታዎችን ፋክቶችን በማቅረብ የሁሉንም ተከሳሾች የሶስቱንም ተከሳሾች የዋስትና መብት እንዲጠበቅ ተከራከርን። ካነሳናቸው አንዳንድ ጉዳዮች በተለይ በማዓዛ በኩል የአንድ ልጅ እናት እንደሆነች እንዲሁም ደግሞ ማዓዛ ምንድን ነው ከስጋ ልጅ ባሻገር ደግሞ ሌሎች ልጆች እናቶች እንዳሏት ከወለጋ ተፈናቅለው የመጡ ወደ ሳሬስ አካባቢ ቤት ተከራይታ እንደምታስተዳድራቸው በእሷ እንደሚኖሩ እሷ ከታሰረች በኋላ እነሱ ሊበተኑ እንደሚችሉ ይህም ያለው ስራ ቀጣይ በመሆኑ ይህን ያነሳን። ከዛም በተጨማሪ እንደገና ደግሞ የቀረበባቸውን ክስም ደግሞ የዋስትና መብትን የማያስከለክል መሆኑን ባሳየ ደረገን በኩል ደግሞ ሶስት ልጆች ያሉት መሆኑን ደራሲ እንደሆነ መጽሐፍ እንደጻፈ በጎበዜ ሲሳይን በኩል ደግሞ ልጅ ያለው መሆኑን እንደገና ደግሞ የዋስትና መብቱን የሚያስከለክል መሆኑ እሱም ከተፈናቀሉትና ህወሓት ጉዳት በደረሰባቸው አካባቢዎች የተለያዩ እርዳታዎች ያደረገ መሆኑን ብዙ እንትኖችን አነሳን። በአቃቤ ህግ በኩል ደግሞ የሚያከብሩ የሌሉ መነሻዎችን ሀሳቦችን ያው እንግዲህ ዝርዝር ከተፈለገ በኋላም በዝርዝር ልናቀርቡ እንችላለን፣ መናገር እንችላለን። ሆኖም ግን በአጭሩ አቃቤ ህግ የኛን ተቃውሞ ነው የሰበር ውሳኔ እየጠቀሰ ተደራራቢ ወንጀል ነው በማለት በአንደኛ ተከሳሽ ላይ፣ ሁለተኛ እና ሶስተኛ ተከሳሽ ደግሞ ቢወጡ ተመሳሳይ ወንጀል ይፈጽማሉ። እንትናቸውን የክስ ሁኔታቸውን አይተው ሊቀርቡ አይችሉም በማለት አቃቤ ህግ ተከራክሮ ነበር። ከዛ በኋላ የሁለታችንን ክርክር ሰምቶ ፍርድ ቤቱ ለአሁን ቀጥሮት ነበር። ያው እንዳየሽው እንግዲህ ፍርድ ቤቱ የህጉን ግንዛቤ በመያዝ የስነ ስርዓት ህጉን በማጣቀስ የእኛንም ክርክር በማንሳት በ20ሺ ብር እና በ10ሺ ብር ጎበዜ ሲሳይ በ20ሺ ብር ዋስትና እንዲለቀቁ ተብሏል። የፍርድ ቤቱን ውሳኔ ተከትሎም የጋዜጠኞቹ ቤተሰቦች የዋስትና ማዝዣ ለማጻፍና ዋስትናውን ለመክፈል እየተንቀሳቀሱ ሲሆን ዜናው እስከተጠናቀረበት ሰዓት ድረስ ከእስር አልተፈቱም።
በመንግስትና በህዋት መካከል በደቡብ አፍሪካ ሊካሄድ የነበረው ድርድር ተራዘመ። የአፍሪካ ህብረት የሰሜን ኢትዮጵያው ጦርነት ለማስቆም የተለያዩ ጥረቶችን በማድረግ ላይ እንደሆነ መናገሩ ይታወሳል። በዚህ መሰረት የፌዴራል መንግስትና ህዋትን በደቡብ አፍሪካ እንዲደራደሩ ለሁለቱም ወገኖች ጥሪ አቅርቦ ነበር። ሁለቱም ወገኖች ህብረቱ ያቀረበውን ጥሪ መቀበላቸውንና በድርድሩ ላይ እንደሚሳተፉ መናገራቸውም ይታወሳል። ነገር ግን በአፍሪካ ህብረት አደራዳሪነት የሚካሄደው ይህ ድርድር ነገና ከነገ በስቲያ እንዲካሄድ ፕሮግራም ተይዞለት የነበረ ቢሆንም ይህ ድርድር ወደ ሌላ ጊዜ መተላለፉን ሮይተርስ ዘግቧል። እንደ ዘገባው ከሆነ ድርድሩ ወደ መቼ እንደተራዘመ ያልተገለጸ ሲሆን የአፍሪካ ህብረት፣ የኢትዮጵያ ፌዴራል መንግስትና ህወሓት ስለ ድርድሩ መራዘም እስካሁን ያሉት ነገር የለም። ሮይተርስ እንደ ዘገባው ከሆነ ነገና ከነገ በስቲያ በፕሪቶሪያ ሊካሄድ የነበረው ድርድር በሎጂስቲክስ ምክንያት ተራዝሟል። ይህ በእንዲህ እንዳለ የፌዴራሉ መንግስት የኢትዮጵያ ወዳዶች እና የአገሪቱን ሉዓላዊነት፣ የግዛት አንድነትና ህገ መንግስት እናከብራለን የሚሉ ህወሓትን የትግራይ መንግስት ብሎ ከመጥራት እንዲታቀቡ አሳስቧል። ዛሬ መስከረም 27 2015 ዓ.ም በመረጃ ማጣሪያ ገጽ በተላለፈው መልእክት መንግስት ከዚህ በተጨማሪ ህወሓትን ለመጥራት አግባብነት የላቸውም ያላቸውን ሌሎች አገላለጾችን ዘርዝሯል። ከነዚህ መካከል የህወሓት ሰዎች በደብዳቤያቸው የሚጠቀሙበት የትግራይ የውጭ አገልግሎት የሚለው በተመሳሳይ የአገሪቱን ሉዓላዊነት አደጋ ላይ የሚጥሉ ከተባሉ ውስጥ ጠቅሷል። በተጨማሪም መንግስት የኢትዮጵያ ወዳጆች እና አጋሮች ከሰሞኑ ይካሄዳል በተባለው ድርድር ተደራዳሪዎቹ ፍጹም ልዩነት ያላቸው ወገኖች መሆናቸውን እንዳይዘነጉ አሳስቧል። መንግስት እንዳይዘነጋ ያለው ጉዳይ ድርድሩ አንድ በህጋዊ መንገድ በተመረጠ መንግስትና በታጣቂ ህወሓት መካከል የሚደረግ ስለመሆኑ ነው። ከዚሁ ጋር በተገናኘ የትግራይ አስተዳደርና የትግራይ ክልላዊ መንግስት የሚለውን አገላለጽ በተመሳሳይ ተቀባይነት የሌለው መሆኑን የገለጸው መንግስት በትግራይ ክልል በህገ መንግስቱ መሰረት የተመረጠ አካል ስልጣን ላይ እንደሌለ ሊታወቅ ይገባል ብሏል። በተጨማሪም ድርድሩን በፌዴራል መንግስትና በትግራይ ክልል የሚደረግ ነው ማለትም ተቀባይነት የሌለው ከመሆኑ ባሻገር ብሔራዊ ሉዓላዊነትን የሚጥስ ስለመሆኑ አስፍሯል። አዲሃን የአማራ ድርጅቶች ከአድርባይነት ወጥተው የህዝባቸውን ሰቆቃ በተግባር እንዲያስቆሙ ጠየቀ። የአማራ ዲሞክራሲያዊ ኃይል ንቅናቄ አዲሃን ወቅታዊ ጉዳዮችን በሚመለከት በሰጠው መግለጫ አሁን ላይ በአገሪቱ ብሔር ተኮር ጥቃቶች ተባብሰው መቀጠላቸውን አስታውቋል። በመሆኑም በየትኛውም የሀገሪቱ አካባቢ ዘርና ማንነት መሰረት ተደርጎ የሚሰነዘር ጥቃትን በማስቆም ረገድ ትልቅ ኃላፊነት ያለበት የፌዴራል መንግስት ኃላፊነቱን እንዲወጣ አሳስቧል። በቀጥታም ይሁን በተዘዋዋሪ በአማራው ላይ የዘር ማጥፋት ወንጀል እንዲፈጸም ምክንያት የሆኑ የፌዴራልና የኦሮሚያ ክልል ባለስልጣናት ላይ ህጋዊና ፖለቲካዊ እርምጃ እንዲወሰድ ፓርቲው ጠይቋል። በተጨማሪም አዲሃን የአማራን ህዝብ ወክለን የምንንቀሳቀስ ልዩ ልዩ አደረጃጀቶች በህዝባችን ላይ የተቃጣ ያለው ሁለንተናዊ ጥቃት በጥልቀት በመገምገምና የችግሩን ስፋትና ጥልቀት የሚመጥን አረዳድ በመያዝ ከፖለቲካዊ መሽኮርመምና አድርባይነት ወጥተን እንደ አደረጃጀታችን ባህሪና ቁመና በህዝባችን ላይ የደረሰውን ሰቆቃ ሊያስቆም የሚችል ጠንካራ ተግባራዊ እንቅስቃሴ እንድናደርግ ሲል አሳስቧል። በሀገሪቱ ዋና ከተማና የፌዴራል መንግስት መቀመጫ በሆነችው አዲስ አበባ ማህበራዊ፣ ኢኮኖሚና ፖለቲካዊ አቅሟን በአንድ ብሔር ሊቃን ስር ለመጠቅለል የተሰራ ያለው ህገወጥ ተግባር እንዲቆም ሲልም ጠይቋል። እንዲሁም ከተለያዩ የአማራ ግዛቶች ወደ አዲስ አበባ የሚደረግን ጉዞ በማስተጓጎል በህዝቡ ላይ ስነ ልቦናዊ ቀውስ ለማምጣትና በገዛ ከተማው ባይተዋር ለማድረግ የሚደረገው አጸያፊ ተግባር በአስቸኳይ እርማት እንዲሰጥበትም ብሏል። ኦነግ ሸኔ በምስራቅ ወለጋ ዞን ኪረም ወረዳ ሀሮ አዲስ አለም ቀበሌን በግራና በቀኝ መክበቡ ተነገረ። አሁንም ኦነግ ሸኔ በምስራቅ ወለጋ ዞን በኪረም ወረዳ የሀሮ አዲስ አለም ቀበሌን ለመውረር በግራና በቀኝ መክበቡ ተነግሯል። በዚህም የተነሳ በሆሮ ጉድሩ ወለጋ ዞን በአሙሮ ወረዳ በአጋምሳ ቀበሌ ስር በሚገኙት የኦነግ ሸኔ ካምፕስ አሰሳ በማድረግ ከበባ ከፈጸመባቸው አካባቢዎች መካከል በአጋምሳ ቀበሌ ዋዩ፣ ሉቁማ፣ ጆጅ እና ምግር የሚባሉ ቦታዎች በስፋት የሚገኙባቸው ሲሆን በጊዳያና ወረዳ ጃንግር ቀበሌ፣ ጎበቶ ቀበሌና ኮኔጅ በተባሉ ቦታዎችም በስፋት እየተንቀሳቀሰ ነው። ስለሆነም እነዚህ በሁለቱ ዞኖችና ወረዳዎች መካከል የሚገኙ የሀሮ አዲስ አለም ከተማ የአማራ ነዋሪዎች በኦነግ ሸኔ እንቅስቃሴና ግስጋሴ ፍጹም የማይደናገጡ መሆናቸውን ገልጸው መንግስት ግን የሕክምና ቁሳቁስ እንዲያቀርብልን ሲሉ ተማጽነዋል። ከኦነግ ሸኔ ጋር በነበረው ፍልሚያ በርካታ ቁስለኞች በሕክምና እጦት ህይወታቸውን አጥተዋል። በዚህ መሰረት ወደ ቡሬ ለማለፍ እንኳን የአጋምሳ ቀበሌ ከፍተኛ ቁጥር ባለው ኃይል እና ሎጂስቲክ በሸኔ ቢዘጋም ከላይ በተጠቀሱት የሸኔ ካምፕ ላይ እርምጃ እንዲወሰድባቸው በአጽንኦት ጠይቀዋል።
በዘመነ ካሴ ችሎት ምክንያት የታሰሩ ወጣቶች ከፍተኛ የሰብአዊ መብት ጥሰት ደርሶብናል አሉ። መስከረም 11 2013 ዓመተ ምህረት በባህር ዳር በፖሊስ የተያዘውና አሁን በእስር ላይ የሚገኘውን ፋኖ ዘመነ ካሴን ችሎት መከታተል ቲሸርት አሰርተው ወደ ችሎት ያቀኑ ወጣቶች በጸጥታ ኃይሎች ተይዘው ከፍተኛ የሆነ የሰብአዊ መብት ጥሰት እንደተፈጸመባቸው ለአሻራ ሚዲያ ተናግረዋል። ወጣቶቹ ያለ ጥፋታችን ለ48 ሰዓታት ታስረን ከመቆየታችን በተጨማሪ በተፈጸመብን ድብደባ ከባድ የአካል ጉዳት ደርሶብናል ብለዋል። በ22 አንደኛው ወር 2015 ዓመተ ምህረት በሲቪክ ማህበራችን ስም አርበኛ ዘመነ ካሴን እንጠይቅ ተባብለን ፕሮግራም አወጣን። ቲሸርት አሳትመን ከጠዋቱ 4 ሰዓት ተኩል አካባቢ ማረሚያ ቤት ተገናኘን። ከተገናኘን በኋላ ቲሸርት ለብሶ አርበኛ ዘመነ ፎቶ ያለበት ቲሸርት ለብሶ መጠየቅ አይቻልም አሉ። ቲሸርቱን አውልቀን በአንድ ፔስታል አስቀመጥን። ካስቀመጥን በኋላ ወረፋ አጋጣሚ በጣም ነበረና ከሰዓት ተባልን። ከሰዓት ደረሰን ጠይቀን 10 ሰዓት አካባቢ ወጣን። 10 ሰዓት አካባቢ ስንወጣ ሁለት ልጆች ቀድሞ የወጡ ለፎቶ ብለው ለሰው ሲያገኙዋቸው ልዩ ኃይሎች ይዘዋቸው አገኘናቸው። ከዛ ምንድነው ችግር አለ ብለን ስንጠይቃቸው ቲሸርት ለብሰው አግኝተናቸው ነው በማለት እነሱ ጋር ንግግር ጀመርን። አይ ለማንኛውም ለአመራር ደውለና እነሱ ምክር አገልግሎት ይስጧቸውና ትሄዳላችሁ በማለት እዛ በማህበሩ ስም ጥየቃ ሄዱትን ወጣቶች በሙሉ ከተሰበሰብን በኋላ ከክልል አመራር ተደወልን ያሉት ፓትሮል እዞ መጣ። አንድ ሰው ጠየቀና እዛ በኋላ ውጣ እዚህ ፓትሮል ላይ እያንዳንድ አሉ። ወጣን። 9ኛ ፖሊስ ጣቢያ ወስደው አስገቡን። ካስገቡን በኋላ ስልካችን ተቀበሉ፣ መዘገቡ። ከዛ በግሩፕ በሶስት ግሩፕ አድርገው ክላስ ውስጥ አስገብተው እንግዲህ በከረዛ በፖሊስ ጎማ በሽጉጥ በጥፊ እርስ በርስ እንግዲህ ህወሓት ድሮ ስታደርገው የነበረውን ዛሬም የኛ ወንድሞች እየደገሙት እርስ በርስ በጥፊና በእርግጫ ሲያማቱ ሲደበድቡን አመሹ። ከዛ በኋላ እኛም ወደ እስር ቤት ገባን። አስገባን በኋላ በ48 ሰዓታችን ቃል ተቀብለው እኛን 15ቶችን ሲለቁ የሲቪክ አመራሮች ነበሩ አራቱ፣ እነዛ ለይተው አስቀሯቸው። እና ያለው ነገር ይሄ ነው። እኔ ከባድ የሰማዊ መብት ጥሰት ደርሶብኛል። ይሄው እጄ ሲደበድቡኝ ራሴን ሲመታኝ እንዲስመክት እጄን የመታኝ ይሄው አብጧል። ከጀርባ የለም በርካታ ጠባሳል። እንዲሁም አንድ ጓደኛችን አሁንም ከባድ የአካል ጉዳት የደረሰበት እግሩ መራመድ የማይችል ስላመመው ነው። በቃ በጣም መሜን መቋቋም አልቻልሁም ስላለ ነው። በወቅቱም ሕክምና ስላላገኘ መምጣት ያልቻለው እንጂ ቢመጣ የእሱ የተለየ ነበር። ደግሞ ከአካል ጉዳቱም በላይ ራሱ ተፈንክቶ ደም ፈሶት ልብሱ ሁሉ በደም ጨቀይቶ ነው ተቀምጦ ያለ እና እንዴት ነው። የአማራ ህዝባዊ ማህበራት ፎረም አባላትና አመራሮች አብሮ የታሰሩ ሲሆን አሁንም ድረስ አራት የፎረሙ አመራሮች በእስር ላይ እንደሚገኙም ሰብሳቢው አቶ ማስረሻ አስፋው ተናግረዋል። ይህ በእንዲህ እንዳለ ፋኖ ዘመነ ካሴ በሰበር ወደ ሌላ ፍርድ ቤት ቀረበ መባሉ ተነግሯል። ፖሊስ አስቀድሞ በከፈተው የምርመራ መዝገብ ላይ የቅድመ ክስ ምስክር ለማሰማት እየተንቀሳቀሰ መሆኑን ጋዜጠኛ ጌጥ ያለው ጽፏል። በባህር ዳር ለአርቲስት ማዲንጎ አፈወርቅ የሻማ ማብራትና መሰል ዝግጅቶች ተካሂዱ። ዛሬ መስከረም 27 ቀን 2015 ዓመተ ምህረት የተወዳጁ አርቲስት ማዲንጎ አፈወርቅ ቤተሰቦች፣ ታላላቅ አርቲስቶችና የጥበብ ሙያተኞች በባህር ዳር ተገኝተው ለአርቲስት ማዲንጎ የተዘጋጀውን የማስታወሻ ዝግጅት ታድመዋል። አርቲስት ማዲንጎ አፈወርቅ ከአንድ ሳምንት በፊት መስከረም 17 2015 ዓመተ ምህረት ከዚህ ዓለም በሞት መለየቱ ይታወቃል። በዚህም በአገር ውስጥም ከአገር ውጭም የተለያዩ አርቲስቱን የሚዘክሩና ስራዎቹን የሚያስታውሱ ዝግጅቶች እየተከወኑ ይገኛሉ። ቤተሰቦቹና ወዳጅ ዘመዶቹም ከአዲስ አበባ ወደ ትውልድ አካባቢው ደብረ ታቦር ጉዞ እያደረጉ ሲሆን በዚሁም በባህር ዳር ከተማ አቀባበል ተደርጎላቸዋል። የአርቲስቱ ቤተሰቦች፣ ወዳጅ ዘመዶች፣ ከሀገር ውስጥ እስከ ባህር ማዶ የመጡ የስራ አጋሮቹና ታዋቂ አርቲስቶች የሀዘኑ ተካፋይ በመሆን ከአዲስ አበባ ባህር ዳር ሲገቡ የባህር ዳር ከተማ አስተዳደር ከንቲባ ዶክተር ድረስ ሳሉና የአብክመ ባህልና ቱሪዝም ቢሮ ኃላፊ አቶ ጣሂር መሐመድን ጨምሮ ልዩ ልዩ የህብረተሰብ ክፍሎች በተገኙበት ባህር ዳር አየር ማረፊያ አቀባበል ተደርጎላቸዋል።
ካየር ማረፊያው መልሰም ሁሉም እንግዶች በተደሙበት ሁኔታ በሙላለም ባለም አከለ ሻማ ማብራትን ጨምሮ በልዩ ልዩ የእንግርግሮና መሰለ ማጽናኛ መልእክቶችን በማቅረብ የአርቲስቱን የሀገር ባለውለታነት በሚዘክሩ ዝግጅቶች ከተከበረ በኋላ ሀዘንተኞቹ ወደ ደብረ ታቦር ተሸኝተዋል። ይበንዲ እንዳለ በትውልድ አካባቢው ደብረ ታቦር ከተማ ዛሬና ነገ አርቲስቱን የሚዘክሩ የተለያዩ መራግብሮች እንደተዘጋጁ የከተማ አስተዳደሩ በኮሙኒኬሽን ቢሮ በኩል አስተውቋል። በዚህ መሰረት ዛሬ መስከረም 27 ቀን 2015 ዓመተ ምህረት ቴዎድሮስ አደባባይ ላይ ከቀኑ 12 ሰዓት እስከ 1 ሰዓት የሻማ ማብራት ፕሮግራም የሚካሄድ ሲሆን ነገ መስከረም 28 2015 ዓመተ ምህረት ከጧቱ 12 ሰዓት ጀምሮ በከተማዋ የሚገኙ እድሮች፣ በስድስቱም ቀበሌ የሚገኙ የከተማዋ ኗሪዎች፣ የሃይማኖት አባቶችና ወጣቶች በየአስተባባሪዎቻቸው አማካኝነት ተሰልፈው ወደ ቴዎድሮስ አደባባይ እንደሚሄዱና በመጨረሻም በአካባቢው ወግና ባህል መሰረት የልቅሶ ስነ ስርዓቱ ወዳጅ ዘመዶቹ እንዲሁም አርናቂዎቹ በተገኙበት እንደሚከናወን ተገልጿል። የአውሮፓ ህብረት ፓርላማ በሰሜን ኢትዮጵያ ጦርነት ህጻናት ለጦርነት ተመልምለዋል መባሉን አወገዘ። ፓርላማው በኢትዮጵያ ጉዳይ ከተወያየ በኋላ ትናንት አሙስ መስከረም 26 2015 ዓመተ ምህረት በወጣው የውሳኔ ሐሳብ የጦርነቱ ተሳታፊ በሆኑ በተወሰኑ አካላት ልጆች ለጦርነት ተመልምለዋል የሚሉ ሪፖርቶች መውጣታቸው የሚወገዝ ነው ብሏል። የአውሮፓ ህብረት በኢትዮጵያ ሄይቲና ማይናማር ተወያይቶ በወጣው የውሳኔ ሐሳብ ላይ የሰሜን ኢትዮጵያ ጦርነት በአስቸኳይ እንዲቆም ጠይቋል። የህብረቱ ፓርላማ ግጭት በአስቸኳይ ቆሞ በትግራይና በአዋሳኝ ክልሎች ያለ አንዳች ቅድመ ሁኔታ ተኩስ አቁም እንዲደረግም ጠይቋል። በግጭት በተጎዱ ስፍራዎች ላሉ በሙሉ የተሟላ ደህንነቱ የተጠበቀና ያልተቋረጠ የሰብአዊ እርዳታ እንዲደርሳቸው የአውሮፓ ህብረት ፓርላማ አባላት ፍላጎት ነው ሲል ትናንት ባወጣው የውሳኔ ሐሳብ አስታውቋል። የህብረቱ ፓርላማ ሰላማዊ ሰዎችን ሆን ብሎ ኢላማ ማድረግና ህጻናትን ለውትድርና መመልመል ከጦር ወንጀልና በሰብአዊነት ላይ ከሚፈጸም ወንጀል ጋር እንደሚስተካከል አስታውሷል። ከዚህ በተጨማሪም ህብረቱ የኢትዮጵያን የእርስ በርስ ጦርነት ተከትሎ በትግራይ ካሉት ከአምስት ዓመት ታች ከሆኑት 3 ልጆች አንዱ የምግብ እጥረት እንደሚያጋጥመው ገልጿል። ከህፃናቱ በተጨማሪ የትግራይ ነፍሰ ጡር ከሆኑ እና ከሚያጠቡ እናቶች መካከል ገሚሱ የምግብ እጥረት ተጠቂ ናቸው ብሏል። በጦርነቱ ምክንያት በክልሉ ከትምህርት የተቆራረጡ ህፃናት ቁጥር ደግሞ 1,390,000 መሆኑን የአውሮፓ ህብረት ፓርላማ አስታውቋል። ህብረቱ ባወጣው የውሳኔ ሐሳብ ተዋጊ ያላቸው ኃይሎች ልዩነቶቻቸውን በንግግር እንዲፈቱ፣ በተለይ ደግሞ በአፍሪካ ህብረት ጥላ ስር የሚደረገውን ጥረት እንደሚደግፍም ገልጿል። የህብረቱ ፓርላማ የተባበሩት መንግስታት የጸጥታው ምክር ቤት በትግራይ ላለው ችግር መፍትሄ መስጠት አለመቻሉ እጅጉን የሚያስቆጭ ነው ያለ ሲሆን የፓርላማው አባላት የተመድ የጸጥታው ምክር ቤት በትግራይ ያልተገደበ የሰብአዊ እርዳታ አቅርቦት እንዲኖር፣ ሰላማዊ ሰዎች እንዲጠበቁና የሰብአዊ መብት ጥሰት የሚፈጽሙት ለህግ እንዲቀርቡ ትርጉም ያለውና ወሳኝ እርምጃዎችን እንዲወስድ ያሳስባል ብለዋል። ተመልካቾቻችን የሰዓቱ የሮሃ ቲቪ ዜናዎች ተከታተላችኋቸውን ይመስሉ ነበር። አብራችሁ ስለነበራችሁ ከልብና አመሰግናለን። ሰላም።